Shall we begin? Let's begin now. አማኝነት ይጥፋ! አማኝነት ይጥፋ! ለጥቅም
ልዩነት ይጥፋ፣ የድሮ ልዩነት ይጥፋ፣ ብሔር መከፋፈል አንዲት ናት ኢትዮጵያ ይጥፋ። የብሔር ልዩነት የለንም የለንም፣ አንድ ጥቁር ራስ ነን አንድ ነን ኢትዮጵያ ነን ኢትዮጵያ ነን። የክልል ክፍፍል የለንም የለንም የለንም፣ ሀገር እንጂ ክልል የሚባል የለንም የለንም። I'm good.
አንድ ሁለት ሶስት ኢትዮጵያ ሀገሬ መከታ ጋሻዬ ኢትዮጵያ ሀገሬ መከታ ጋሻዬ ለኔ መመኪያ ለክብሬ መኩሪያዬ ይህንን ቀን በማየታችን በጣም ደስተኞች ነን። የሚቀጥለውን ጊዜ ደግሞ እንዲባርክልን፣ እርስ በርስ እንዲያስተሳስረን፣ በአንድነት በፍቅር በሰላም እንዳኖረን፣ ኢትዮጵያችንን ደግሞ ከነበረከቷ ከነልጆቿ በሰላም እንዳኖረልን መልካም ምኞታችን ነው። ለሁላችንም የኢትዮጵያ ልጆች እንኳን ደስ አለን፣ እንኳን ደስ አለን። ኢትዮጵያ ለዘላለም ትኑር። ዋልድባ ገዳምን መነኩሴውን ሲያሱ የእምነቱን ተቋማት ተካሪ ሲኖሩ የአማራውን የአማራን ዳር ድንበር ሲቆርሱ ሲሸርፉ ሐምሌ አምስት ማለሚያ ተነዳ ሚስጥሩ። ይናገር ሐምሌ አምስት ይመስክር ጎንደር የለውጡን ባለቤት ዘዋሪ ሞተር ኩራት ነው አማራ ሱሉና ሀገር ልንገር ከልቤ ያጫውት ከአንጀቴ ወገኔ ሲሰደድ ወላ ሲሆን ቤቴ እውነትን ተየጥቀን ስስቅ በውሸቴ በዚህ ተጋድሎ ነው ቀና ያላንጀቴ ኮሎኔል ደመቀ ቆስጣና ጎንደሬ ተለኮሰው ችቦ ኮሎኔል ደመቀ ቆስጣና ጎንደሬ ተለኮሰው ችቦ ደምቃለች ሀገሬ የኢትዮጵያ ፍራሽ የደደት ዝቱ ኦሮሞ ከአማራ ሲያጋሉ መኖሩ ተራራ መስረቁ ድንበር መሻገሩ ሰው ካለማንነቱ እርስት ካለርስቱ ተገድሎ መኖሩ መወገዝ አለበት ነገ ለመኖሩ አብረን ለመኖሩ መወገዝ አለበት ካላገር መኖሩ ሴራ ሲሸርቡ ቅንነት ጎልባቸው ሴራ ሲሸርቡ ቅንነት ጎልባቸው ጎንደር ምክር ሰጥቶ አስተናገዳቸው።
ዳግም ላይም ሲያት ይሸልሙ ቅንነት ጎሏቸው ጎንደር ምድር ሰጥቶ አስተናገዳቸው። ዳግም ላይ ደግም ፈረሰ ቡናቸው አለ። ሰዎች ገና ነው። ወልቃይት ጠገዴ የማይቀር ጉዳይ ነው። ዛሬ የምንስረው የማተነን ዞን አይነሳንና መግቢያ አባቱን አለብንና ዳባ ታሪክ የመጽናይቱ የመለበ ተናነተኖ ተመስልት ከኢጣሊያ ስምምነት አመቅመበ አሳሰበት ጥለት ተኖ የገባበት ሁለት አይነት ያወጣበት እኔም በገባ በአምስት ዓመቱ ደጉ ሲታወቅ ሲነቀስትም አመሰግናል። ያቶን መግለጫ ያቶን መግለጫ የተከበራችሁ የጎንደር ከተማና አካባቢ ህዝቦች፣ ምንም እንኳ መሰረታዊ የሆኑ የጎንደርና የአማራ ውስጥ ጥያቄዎች ገና ምላሽ ያላገኙ ቢሆንም ይህ አሁን በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን መልካም እንቅስቃሴና የመደመር እንዲሁም የአብረነት አስተሳሰብ እንዲመጣ መላው የጎንደር ህዝብ ከፍተኛውን መስዋዕትነት ከፍሏል። በተለይ ባለፉት ዓመታት አማራን ለማጥቃት በተደረገ ርብርብ የአካባቢው ህዝብ ግፍረት ቀማሽ ሆኖ ቆይቷል። ሆኖም ግን ላለፉት ሶስት ዓመታት በነበረው የህዝብ ትግል ውጤት እነሆ ዛሬ ኢትዮጵያዊነትን የሚያጠናክር ዘረኝነትን የሚኮንን ለህዝቦች ብሩህ ተስፋ የሰነቀ በመደመርና በአብሮነት የሚያምን ባለራዕይ የሆነ ጠቅላይ ሚኒስትር ሆኗል። የተከበራችሁ የጎንደር ከተማና አካባቢ ህዝቦች፣ ዛሬ ሰኔ 16 ቀን 2014 ዓ.ም የጠራው የድጋፍ ሰልፍ ክብር ለዶክተር ጠቅላይ ሚኒስትር አብይ አህመድ ነው። ምክንያታችን አንድ ብለን ስጀምር የጀመሩትን የለውጥ ጎዳና ተመለከት እና እንዲሁም ይህን አቋማቸውን የሚቃወሙትን ለማወገዝ። ሁለተኛ፣ በአማራ ብሎም በኢትዮጵያ ህዝብ የቀረቡትን ጥያቄዎች ደረጃ በደረጃ መልስ እንዲያገኙ ለማሰባሰብ ጭምር ነው በመሆኑ የጎንደርና አካባቢ ህዝብ የአቋም መግለጫ እንደሚከተለው እናቀርባለን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ አንደኛ የጀመርኩትን የለውጥ ኃይል ሂደት በሙሉ ልብ እንደምንደግፍ እመሰክርለታለሁ። ለጠቅላይ ሚኒስትሩ የሚቋቋመው የወሰን ኮሚሽን ለተግባራዊነቱን በጽናት እንታገላለን። ለጠቅላይ ሚኒስትሩ የሚቋቋመው የወሰን ኮሚሽን እንደግፋለን፣ ለተግባራዊነቱን በጽናት እንታገላለን። ኢትዮጵያችን ሁሉም ህዝቦች ተከባብረውና ተፈቃቅረው የሚያኖረው እንድትሆን አበክረን እንሰራለን። ወልቃይት ጠገዴ፣ ጠለምት፣ ራያ መተከል ያላግባብ የተነጠቀ የአማራ የወሰን ክልሎችና አማራነትን እንዲመልሱ አበክረን እንጠይቃለን። በኢትዮጵያና በኤርትራ መንግስት መካከል የነበረው ችግር ሰላማዊ መፍትሄ አግኝቶ የሁለቱንም ህዝቦች ግንኙነትና አብሮነት እንዲጠናከር አበክረን እንሰራለን። በተለያዩ አካባቢዎች የሚኖሩ የአማራ ህዝቦች መፈናቀልና ችግር በማያዳግም ሁኔታ እንዲፈታ እንጠይቃለን። ለተግባራዊነትም እንታገላለን። በአንድ ጠማማ ሰልፍ ደና ያልቅም። በቅን የደካሞች ነው። እኛ ግን በፍቅር በአንድነት እናሸንፋለን። የፍቅር ግን ስለሆነ እያንዳንዱ ከጎኑ ያለውን ሰው በሰላም በፍቅር በአንድነት እዚህ ላይ ጨርሳለን። አንድ በተጨማሪ መግለጽ የምፈልገው ነገር ከመንግስት አካል መጥቶ መግለጫ ወይም የተለያዩ ነገሮች መናገር የሚፈልግ ካለ መድረኩን እንለቃለን። አንዴ የተረጋገጠ ወሬም ባይሆንም ቢሆንም አዲስ አበባ ላይ የተደረገው ነገር እውነት ከሆነ እናወግዛለን። እኛ አማሮች ከዚህ በኋላ በኢትዮጵያዊነት ለመኖር ቆርጠን ተነስተናል።
እግዚአብሔር ይመስገን። አሜን።